በጉጉትና በናፍቆት የምትጠባበቁት በየትኛውም ያለም ክፍል ላይ ሆናችሁ በተተረፈረፈና በማያልቅ በረከት የምትባረኩበት ከነቢይ ደረሰላቀው ጋር በቀጥታ ሥርጭት ባራመቱ ቁጥር ላይ ለአጋሮች የሚጸለይበት ልዩና ዓለም አቀፍ አገልግሎት ሊደረግ ጊዜው ደረሰ። ይህ ለብዙዎች በረከት መዳንና መፈታት ምክንያት የሆነ ልዩ የቀጥታ ሥርጭት ጊዜ ነገ ሰኔ 3 በአንዊንቲንግ ቲቪ እና በሁሉም የሶሻል ሚዲያ ፕላትፎርሞቻችን ላይ ከምሽቱ 3 ሰዓት ጀምሮ በቀጥታ ሥርጭት ይተላለፋል። በነገው ዕለት ባመናችሁ በሁላችሁም ቤት እግዚአብሔር አምላክ በረከቱን ይዞ ይገባል። ከቅባቱ ፍሬ ተነሳ ቀንበር ይሰብራል። አንዊንቲንግ ቲቪ ነገ ሰኔ 3 ከምሽቱ 3 ሰዓት ላይ በቀጥታ ሥርጭት ይጠብቁን። ነገ ሰኔ 3 ከምሽቱ 3 ሰዓት ላይ በቀጥታ ሥርጭት ይጠብቁን። ነገ ሰኔ 3 ከምሽቱ 3 ሰዓት ላይ በቀጥታ ሥርጭት ይጠብቁን። ነገ ሰኔ 3 ከምሽቱ 3 ሰዓት ላይ በቀጥታ ሥርጭት ይጠብቁን። አንዊንቲንግ ቲቪ